የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮና ፋይናንስ ቢሮ በጋራ ያዘጋጁት የገቢ አሰባሰብ የንቅናቄ መድረክ በቡታጅራ ከተማ ተከናውኗል። የማስፈጸም አቅሙ የጎለበተና ፈጻሚ አመራርን ለመፍጠር እንዲሁም ገቢን ማሳደግና የፋይናንስ አቅምን ለማጎልበት ያለመ መድረክ ነው። የክልሉ ገቢዎች ቢሮ ኃላፊ አቶ ዘይኔ ቢልካ በዚህ ወቅት የዜጎችን የመልማት ፍላጎት ለማሳደግ የገቢ አቅምን ማጎልበት ያሻል ብለዋል። ህዝብን የማህበራዊ ኢኮኖሚያዊ መሰረተ ልማት ፍላጎቶች ደረጃ በደረጃ ምላሽ ለመስጠት የሚያስፈልገውን ወጪ ለመሸፈን አስተማማኝ የፋይናንስ ምንጭ እንደሆነ ለሁላችንም ግልጽ ነው። በመሆኑም የክልሉ ገቢዎች ቢሮ የክልሉን የልማትና መልካም አስተዳደር እቅዶች ለማሳካት የክልሉ ኢኮኖሚ የሚያመነጨውን ሀብት ተገቢውን ገቢ በመሰብሰብ ለክልሉ ልማት ወጪ እንዲውል ተልዕኮ ተሰጥቶት እየሰራ ይገኛል። የሚጠበቀውን ወጪ ለመሸፈን ገቢን ለማሳደግ በትብብር መስራት ያስፈልጋል ያሉት ኃላፊው ክልሉ ካለው አቅም አንጻር ከሚጠበቀው በታች ገቢ መሰብሰቡን አንስተዋል። በተያዘው ዓመት ግን ከ1.2 ቢሊዮን ብር በላይ ለመሰብሰብ ታልሟል። በ2016 በጀት ዓመት ከመደበኛና ከማዘጋጃ ቤት 12.416 ቢሊዮን ብር ለመሰብሰብ እቅድ ተይዟል። ይህም የክልሉ ጂዲፒ ወይም ከምርት ጥምርታው አንጻር ስናየው 14.88 እንሰበስባለን የሚል እቅድ ይዘናል። ይሄም የክልሉን የወጪ ሽፋን 48.8% ይሆናል። በመጀመሪያ ሩብ ዓመት አፈጻጸማችን 3,028,181,225 ብር ለመሰብሰብ ታቅዶ 2,248,267,556 ብር መሰብሰብ ተችሏል። በመድረኩ ተገኝተው ንግግር ያደረጉት የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው ክልሉ በውስጡ ያሉ ሀብቶችን ለማሳደግና ለመጠቀም የአመራር ቁርጠኝነት ይጠይቃል ነው ያሉት። የገቢ አቅምን በማሳደግ ከጠባቂነት መላቀቅ ያስፈልጋልም ሲሉ አክለዋል። ራሳችንን በኢኮኖሚ ማጠናከር በጣም ቀዳሚ ተግባራችን ነው። በውስጣችን ብዙ ሀብቶች አሉ። እነዚህን ሀብቶች መለየት፣ ማስተዳደር፣ መጠቀም የመሪዎች ልዩ ትጋትና ጽናትን ይጠይቃል። ረጂ ተቋማትና ሀገራት በማንኛውም ሰዓት ፊታቸውን ሊያዞሩ እንደሚችሉ ግምት ውስጥ ያስገባው የብልጽግና መንግስት አገር በቀል የኢኮኖሚ ግንባታን መሰረት አድርጎ ወደ እንቅስቃሴ ገብቷል። ስለዚህ ከአሁን በኋላ ራሳችንን በገቢ ማጠናከር፣ ወደፊት መሄድ፣ ከተረጅነት መውጣት ትልቁ ስራችን ሊሆን ስለሚችል ሁልጊዜ በማስታወሻ ይዘን ገቢ ከዚህ በፊት በምናስበው መንገድ ብቻ ሳይሆን ከዚህ በፊት ከምናስበው ላቅ ባለ ደረጃ ላይ እያሰብን መሄድ እንደሚገባን ለማመላከት ነው። የክልሉ ፋይናንስ ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም በበኩላቸው የገቢ ስራው ለፋይናንስ ስርዓቱ አስተዋጽኦ አያሌ ነው ብለዋል። በ2016 የታቀደው እቅድ አጠቃላይ ገቢ የአጠቃላይ ወጪያችን 50% ሁሉ ሊሸፍን የሚችልበት ደረጃ ላይ ነው። በነገራችን በየአመቱ እየጨመረ ነው ያለው የመጣው ገቢ። ስለዚህ ከዛ ጋር ተያይዞ ስናየው ገቢ አጠቃላይ ለፋይናንስ አስተዳደር ስርዓቱ ቁልፍ ሚና የሚጫወት ከመሆኑ ጋር ተያይዞ አመራሩ አንዱ የገቢ አሰባሰብ ስርዓቱን በተገቢው ከደገፈ ለፋይናንስ አስተዳደር ስርዓቱ በጣም ትልቅ ድርሻ ያለው ነው። ርዕሰ መስተዳድሩ አክለው የገቢ ምንጭን ለመጨመር አቅም ለይቶ መስራትና እቅድን ወደ ስኬት መቀየር ያስፈልጋል ብለዋል። ከወዲሁ አፍ ሞልቶ መናገር የሚቻለው የማዕከላዊ ኢትዮጵያ ክልል አመራሩ ባለሙያው ሙሉ አቅሙን ከተጠቀመ ብልሹ አሰራሮችን እያረመ ከሄደ ወደ ህዝብ ንቅናቄ በተሟላ መንገድ ከገባ ትልቅ የገቢ እቅድ አቅዶ በዚያው ልክ ማሳካት ይችላል ተብሎ ይታመናል። የተሟላ ገቢ በሌለበት የተለያዩ የልማት ስራዎችን አቅዶ ማሳካት አይቻልም። ገቢ ሲያድግ የልማት ስራዎች የማሳካት አቅም ስለሚጨምር እዚህ ላይ በርትቶ መስራት ያስፈልጋልም ተብሏል። በክልል ደረጃ ያለውን እዳ ለመቀነስ የተቀናጀ ስራ በመስራት ላይ መሆኑንም የክልሉ ፋይናንስ ቢሮ ኃላፊ ወይዘሮ ዘይቱና አክለዋል። ያለብንን እዳ በተገቢው ለአመራሩ በየመዋቅሩ ያለው ነገር ምንድን ነው የሚለው ነገር ለማሳወቅ የሞከርንበት አግባብ አለ። በየጊዜው ፌዴራልም በዛው ልክ ይህንኑ ቀንሶ እያስቀረ ያለበት አግባብ አለ። ስለዚህ አንዱ እዳችን ከጊዜ ወደ ጊዜ መቀነስ፣ አንዳንድ እዳ ናቸው ያላልናቸው ነገሮች በኦዲት በምን እየተገኙ ያሉ ነገሮች አሉ። እነዛም ደግሞ ተከታትሎ መዘናጋት ሳይኖር እነዛ እዳዎች ከስርስር እየከፈልን ወይም በጊዜው እየከፈልን ከሄድን እዳዎቹ እየቀነሱ የሚመጡበት አግባብ አለ።